እግዚአብሔር አምላክ በመጀመሪያ ዘፍጥረት አንድ ላይ እግዚአብሔር አምላክ ሰውን ፈጠረ መጽሐፉን ስታነቡ በስጋ የተገለጠ ሰው አታዩ ሰው መንፈስ ነፍስ ስጋ የሶስቱ ውቅር ማንነት አለ ስጋዊ በሆነ ጊዜ ሰውን ስጋዊ የሚያረጋው ምንድነው ታቃላችሁ ስጋ ስለ ስለዚህኛው ስጋ ያወራው አይደል ሰውን ካርናል የሚያረጋው የዚህ ዓለም እርኩሰት ነው ከዚህ ዓለም እድፈትና እርኩሰት ጋር በጣም የሚገናኝ ሰው ስጋዊ ሆኖ ይቀራል ስለዚህ ሁልጊዜ ስጋዊ ሲሆን ስጋ ከበረታ ነፍስን ጓደኛ ያረጋል ነፍስ ደግሞ የውቀታችን የስሜታችን የምናስበው የማይንዳችን ውቅር ስለሆነች ነፍስ ወላዋይ ነች አንዴ ሆና አታቀም ስለዚህ ሁልጊዜ የእግዚአብሔር ድምጽ ትይት ነው የሚሰማው የእግዚአብሔር ድምጽ ለሱ እንግዳ ነው እግዚአብሔር የስጋ ጠላት እግዚአብሔር ስጋ ነው የሚሰማው እግዚአብሔር ከስጋ ጋር ማለት ለዚህ ነው ዓለምን የሚወዱ ስጋዊ ሰዎች ናቸው እግዚአብሔር ደግሞ የዓለም ጠላት ነው ስለዚህ ስጋዊ ሰዎች በጠቅላላ የእግዚአብሔር ድምጽ እንዲሰሙ የሚያደርጋቸው ነገር የለም ስለዚህ ተከልክለዋል በስጋ የሆነ ሰው እግዚአብሔር መስማት ዛሬ ላንተ ወደፊትም አይችልም እግዚአብሔር ስጋ ነው የሚሰማው እግዚአብሔር አምላክ መንፈስ ነው ኮሙኒኬት የሚያደርገው የሚገናኘው መጀመሪያ ከሰራው ከመንፈስህ ጋር አንተ ውስጥ ካለው ከራስህ መንፈስ ጋር ጌታ ኢየሱስ ክርስቶስ በተራራ ላይ ፕሪምፕቲቭ ፕሬየር ወይም ቅድመ ፈተና ጸሎት ይጸልይ ነበር ወደ ፈተና እንዳትገቡ ትጉና ጸልዩ አላችሁ የተናገረውን ስሙ ልክ ይህንን ሲላቸው የድንጋይ ውርወራ ሄዶ እዛ ጋር ይጸልያል እሱ ሲጸልይ እነሱ ምን ብሎ ነበር ተኝቶ ነበር መጥቶ ምን እንዳላችሁ ታውቃላችሁ ለአንዲት ሰዓት እንኳን እግዚአብሔር ፊት መትጋት አቃታችሁ ሆነ አለና አንድ ነገር መንፈስ ሁሉ ጊዜ የተዘጋጀ ነው ስጋ ግን ደካማ ነው ስለዚህ ለስጋ ሳይሆን ለመንፈሳችሁ ስሩና ሰው መንፈስ የሆነውን ማንነት በደንብ ሲያበላው ሁሉ ጊዜ የተዘጋጀ ነው ምን ማለት ነው ሁሉ ጊዜ እግዚአብሔርን ይሰማል ስጋ ደካማ ነው ለዚህ ነው ገላትያ 5 መጽሐፍ ላይ መንፈስ በስጋ ላይ ስጋም በመንፈስ ላይ ይቃወማሉ ስለዚህ የምትወዱት ልታደርጓችሁ ሁሉ ጊዜ ውስጣችሁ ራሱ ጦርነት አለ መንፈስ በስጋ ላይ ስጋም በመንፈስ መሰልጠን ይፈልጋል ነፍስ ለዋይ ነች ስለ ነፍስ አይደለም ያው ነፍስ ወደደችው ነው የምትሄደው ስለዚህ መቃወም ማለት ምን ማለት ነው ስጋን የሚያስፈልገውን የዚህ ዓለምን ቅራቅንቦ በደንብ ስታበሉት ስጋ በመንፈስ ላይ ስለሚሆን ነፍስን ወደዚህ ያስጠጋና ብቻዋን ያስቀርና ነፍስን መንፈስን እግዚአብሔር የሚባል ነገር ወሬ የሚባል የሚሰማውም ነገር የለም የምታዳምጠውም ነገር የለም እግዚአብሔር የማይገለጥለትም በቃ ስጋ ስጋ እንደሸተተ ይኖራል ሰይጣን የሚጠቀመው ስጋ ነው ስጋ ጋር ከፍተኛ ኪዳን አለው ሰይጣን እግዚአብሔር ከመንፈስ ጋር ምክንያቱም በመጀመሪያ እግዚአብሔር በአምሳሉ ሲፈጥር የፈጠረው እሱ ስለዚህ አንድ አማኝ ሰው በቤተ ክርስቲያን ውስጥ ሆኖ እንዴት መንፈሱን እንደሚያበረታ ካላወቀ የስጋ ጓደኛ አጋንንት ነውና ከአጋንንት ጋር ያወራል አድመኛ ነው ጸበኛ ነው አመንዝራ ነው ዘማዊ ነው ወሬኛ ነው አፍራሽ ነው የቤተ ክርስቲያን ጠላት ነው ከጨለማ ዓለም የሚሰማውን ብቻ ያወራል ስለዚህ ነው ቤተ ክርስቲያን ማታድገው ሚሊዮኖች ስጋዊ ሲሆኑ ይሄ ስጋ የበረታለታ መንፈስ ማደሪያ ነው ለአንተም መንፈስ ለእግዚአብሔር መንፈስ ለዚህ ነው ስጋችሁ ከእግዚአብሔር የተቀበላችሁ የእግዚአብሔር መንፈስ ማደሪያ አይደለም ወይ ይላል ቆሮንቶስ